እንኳን ደህና መጣችሁ። እስኪ እንቀበላቸው። Ethiopia Ethiopia በጣም ያኮራኛል ኢትዮጵያዊነት የሀገር ፍቅር ዘልቆ በስሜቴ አንቺ ነሳነቆ ናት ፕሮፌሰር ፓፓቴ ሸጠራ የማይደፈርስ Ethiopia Ethiopia Bayarstena maye mayde ferse papa kishatra ye mayde ferse Bayarstan safo wa poisi zamaru arawitan sasat baja kai sibaru Ethiopia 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 ሌሎች ሲበሳጩ ሌሎች ሲሸበሩ ብዙ ነገር ጎድሎ ሞልቶለት ደስ ያለው ከዙሪያው መበስበስ ከዙሪያው መሻገት እሱ ተገንጥሎ የማይቆረቆረው የሰው አውሬ እሱ ነው። ፕሮፌሰር መስፍን ወልደማርያም በ2005 ዓ.ም ካሳተሙት ዛሬም እንጉርጉሮ ከተሰኘ የግጥም መጽሐፍ የተወሰደ ነው። ክብራትና ክብራን እንግዶቻችን ጥሪያችንና ክብራችሁ እዚህ ለተገኛችሁ ከልብ እናመሰግናለን። ፕሮፌሰር መስፍን ወልደማርያም እንኳን ለዚህ ቀን አበቃዎት። እንኳን በመካከላችን ተገኙልን። ላደረጉልን ላበረከቱልን በየዘርፉ ላበረከቱልን አስተዋጽኦ በሙሉ ለምክሮት ለግሳጽዮት በሁሉም ደረጃ ዝም ባለማለቶት ከልብ ከልብ እናመሰግናለን። ረጅም እድሜ ረጅም እድሜ ከጤና ጋር እንመኛለን። ተምሳሌትነቱ በጣም ብዙ ነው። የሰጡን እጅግ ብዙ ነው። ይሄንንም ለማመስገን ሲባል ነው ይሄ ዝግጅት ዛሬ የተዘጋጀው። ዋንኛው ምክንያት ወይ መሰረቱ የሚያጠነጥነው በፕሮፌሰር መስፍን ወልደማርያም ላይ የሚያጠነጥን ዘጋቢ ፊልም አዘጋጅቷል። በጣም ብዙ ጊዜ ሰዎች ካጠገባችን ከሄዱ በኋላ ነው ታሪኮቻቸው የሚወሱት የሚሰሩት። እነሱ አጠገባችን እያሉ የጎደለውን እየሞሉ ይሄ ትክክል አይደለም ይሄማ እንዲህ ነው እያሉ እያረሙ የመሰራት እድሉ በጣም ጥቂት ነው። አሁን አሁን እየተለመደ መጥቷል። ባለፈው የአርቲስት ደበበ እሸቱም እንደዚሁ ተሰርቶ ነበር። አሁን ደግሞ ለፕሮፌሰር መስፍን ወልደማርያም ተሰርቷል። አመስግኗቸው። እንደምን ዋላችሁ? እንደምን አመሻችሁ? ጥላውን ሰማው ባላለውኝ ይሄን ዶክመንተሪ ከሰሩት 3 ዳይሬክተሮች መካከል አንዱ ነኝ። ስራውን የሰራ ነው ለ3 ነው ግን ጓደኞቼ ትንሽ በመላስ አንተ ትሻላለህ ብለው ነው እንድናገር የወከሉኝ። እጅግ የምንወደውት ምናከብረውት አባታችን ፕሮፌሰር መስፍን ወልደማርያም ክቡራን እንግዶቻችን ይሄን ዶክመንተሪ ለመመልከት የመጣችሁ እኛንና ይሄን ታላቅ ሰው አክብራችሁ ስለመጣችሁ እግዚአብሔር ያክብርልን እጅግ እናመሰግናለን። እንግዲህ ሁለት ነገሮች ነበሩ ይሄንን ፕሮጀክት እንስራ ብለን ስንነሳ። መጀመሪያ ነገር ፕሮፌሰርን ያህል ሰው በእኛ ተመርቀን እንደጀመርን ነውና በእኛ እንዴት ይሰራል ነው ይፈቀድላችሁስ የሚለው ጥያቄ ነውና ብዙዎቹ እንዴት ይሻሏችሁ
ይሉን ነበር። በተለይ ደግሞ ጋሽ ደቤ ስናናገረው እኔ ሁለት አመት ለምኘው ይሻላልና አስደግማችሁበት ካልሆነ እናንተ እንዴት ይሻላችኋልና የመጀመሪያው ጥያቄያችን የነበረው ፕሮፌሰር ጋር ለኢንተርቪው ስንቀመጥ ለምን ለኛ ሻሉን ብለን ነበር የጠየቅነውና መልሳቸው እንዲህ ነበር። ደበበ ከኔ ምን ይማራል? እናንተ እኮ ይሄን አንብቡ፣ እዚህ ቦታ ሂዱ፣ እገሬን ጠይቁ ስላችሁ ትማራላችሁ ብዬ ነው ነበር ያሉን። እና በእናንተ ፊት መመስከር የምፈልገው ነገር እኛ ይሄን ዶክመንተሪ ጀማሪዎች ነን፣ ያለማንም ድጋፍ እንዲሁ እርስ በርስ ተደጋግፈን የሰራ ነው። ትልቅ ነገሩ ነው አይደለም፣ እሳቸውን የሚመጥን ነገሩ ነው አይደለም። ግን እኛ ይሄን ለመስራት ስንጥር እኛ የተሰራ ነው መንገድ ይበልጣልና ይህን ታላቅ ሰው ስለ ፈቃዳቸው፣ ስለ ልግስናቸው፣ ስለ መልካምነታቸው በእኛ ስሙ ናቸው አመስግኑልኝ። አንድ ነገር ልበልና ልዝጋ። ለዚች ሀገር ብዙ የደከሙ ብዙ የሰሩትን ሰዎች ሳናከብር እነሱ የአቅማቸውን ሰርተው ባለፉት ነገር እንከናቸውን እየፈለግን ከመነካከስ ይልቅ ለሰሩት አመስግነን በሰሩት ስህተት ደግሞ እየታረምን ወደፊት የምንራመድበት እግዚአብሔር መንገድ ይስጠን ላለሁኝ እግዚአብሔር አክብለን እናመሰግናለን። ከቪዲዮ የተለየ የምናገረው ነገር የለም፣ ግን እንዲሁ ለቀኑ ስላደረሰን በመጀመሪያ እግዚአብሔርን ማመስገን ወዳለሁ። እኔ ጋሽ መስፍን ጋር ስቀመጥ ትልቅ ጋራ ስር የተቀመጥኩ ሆኜ ነው ራሴን ማየው። እደቃለሁ፣ ትንሽ ሆናለሁ እና ከፍ ያለ ወንበር ቢኖር እዛ ላይ ብቀመጥ ደስ ይለኝ ነበር። እዛ ላይም በወጣ ደግሞ የእሱን እውቀት፣ ችሎታ፣ ለሀገር ያለውን ፍቅር፣ ለሰው ያለውን ክብር ልጋራ ስለማልችል እንዲሁ ለጊዜው ደስ ይለኝ እንደሁ እንጂ እዛ ቦታ አልደርስም። ዶሮና አሳማ አንድ ምግብ ቤት መክፈት ፈለጉ። ምን እንክፈት ሲላት ዶሮ ምን አለች? ሞርቶ ዴላ መሸጫ ከፍተን ለምን አንነግድህም አላት። አይ ብልጢት፣ ያንቺ እኮ አስተዋጽኦ ነው፣ የእኔ መስዋዕትነት ነው አላት። እኔም ጋሽ መስፍን ጋር ስቀመጥ የእሱ ለእኔ የሚያስተምረኝ ትምህርት መስዋዕትነት ነው። ጋሽ መስፍን ካላመነበት መስተቀር ሰማይ ዝቅ መሬት ከፍ ይላል እንጂ ምንም አያደርግም። ከመሰለው ደግሞ ይሄ ወዳጄ ነው፣ ይሄ ጓደኛዬ ነው፣ ይህን ረዥም ጊዜ አቋሉ አያውቅም። ዠልጦ ነው የሚለቀን ሁላችንንም፣ ለማንም አስተያየት አያደርግም። እና እንደዛ ሁን ነበር የሚለኝና ያንን ለመሆን ገና እየተፍጨረጨርኩ ነው። እንግዲህ እድሜ ካልከዳኝ በስተቀር እደርስ ይሆናል ጋሽ መስፍን፣ ግን ሙሉውንም አሟላ አይመስለኝም። እና እግዚአብሔር ረዥም እድሜ ይስጥህ። አሁንም ጻፍ ጋሽ መስፍን፣ ተው ብልህም አተውም አያልቅበትም። ጋሽ መስፍን የሚያነሳቸው ርዕሶች፣ የሚያቀርብልን ጽሑፍ፣ የሚያስተላልፍልን መልእክት ስር የሰደዱ የማይረሱና የማይዘነጉ ናቸውና ለዚህም ነው ጋሽ መስፍን የማይዘነጋ ቋሚ መጽሐፋችን፣ ቋሚ ጠበቃችን፣ ቋሚ ተከራካሪያችን፣ የኢትዮጵያን ሕልውና እንደ ከራሱ ሕልውና ይበልጥ የሚፈልግና የሚያደንቅ ነው። እግዚአብሔር ያክብርልኝ ጋሽ መስፍን፣ አመሰግናለሁ። ከዚህ በመቀጠል የስጦታ ስነ ስርዓት ይኖረናል። ለዚህ ለስጦታ ወደዚህ መድረክ የምንጋብዛቸው የፕሮፌሰር መስፍን ወልደማርያምን ወዳጆች ይሆናል። በቅድሚያ አቶ ሳሙኤል ፈለቀን ወደ መድረኩ ጋብዛለሁ። ከዛ በመቀጠልም ጊዜ ለመቆጠብ ያህል የዚህ ዝግጅት ተወካይ ዳግማዊ አዱኛም አብረህ ብትመጣልን፣ እንዲሁም የኢትዮጵያ ሰብአዊ መብት ጉባኤ ፕሬዝዳንት አቶ ቢንያም አባተም ከመካከላችን ይገኛሉ። እሳቸውም ወደ መድረኩ እንዲመጡልን እንጋብዛለን። አቶ ሳሙኤል የተዘጋጀውን ካባ
ለፕሮፌሰር መስፍን ወልደማርያም ያለብሱልናል። እንዲህ ላከበሩልን እንዲህ ካባላ ለበሱልን ላለበሱልን በሙሉ ክብረት ያልብስልን እንላለን። ለፕሮፌሰር መስፍን ወልደማርያም በኢትዮጵያ የጭቆና አገዛዝ እንዲያከትም ላደረጉት ትግል መታሰቢያ ይሆን ዘንድ የተበረከተ ጥር 18 2012 ዓመተ ምህረት እሺ በጣም እናመሰግናለን። እንግዲህ ሸላሚዎቻችን ስጦታ ያቀርቡልንም በሙሉ ወደ ቦታቸው እየመለስኩኝ ፕሮፌሰር መስፍን ወልደማርያም አንዲት ቃል እንዲያሰሙልን ለሳቸው ደግሞ ማይኩን አስተላልፋለሁ። እግዚአብሔር ያክብርልኝ። እኔ በህይወቴ ለዋጋ የሰራሁት ለደሞዜ ነው። የምቀበለውን ደሞዝ ህሊናዬ እስከፈቀደልኝ ድረስ ይገባኛል ይመጥነኛል ብዬ እስከምችል ድረስ እሰራለሁ። ለዚያ የሚገባኝን ለመክፈል እሞክራለሁ ሞክራለሁ ብዬ ተስፋ አደርጋለሁ። ይህንን ያደረግኩት አዲስ ነገር ልዩ ነገር በደሞዝ ከተከፈለኝ ስራ ሌላ ያደረግኩት የለም። ውስጤም ያለው ህሊናዬም ውስጥ ያለው አእምሮዬም ውስጥ ያለው የኢትዮጵያ ህዝብ የሰጠኝ ነው። እኔ ከየትም አላገኘሁት። የኢትዮጵያ ህዝብ እየተራበ እየታረዘ እኔን አስተማሪ ቀጥሮ ቤት ሰርቶ መጻሕፍት ገዝቶ ወረቀትና እርሳስ እንኳን ሳልገዛ ሰጥቶኝ አስተማረኝ። ፈረንጅ ሀገር ልኮ አስተማረኝ። ይሄ ዋጋ በጣም ከፍ ያለ ነው። እኔ ህይወቴን በሙሉ ሰርቼ ለኔ ያወጣልኝ የኢትዮጵያ ህዝብ ለመክፈል አልችልም የለኝም። እና አንዳንድ ጊዜ ሰዎች ይህን ሰራ ይህን አደረግ ብለው ሲያመሰግኑኝ ይጨንቀኛል፣ ግራ ይገባኛል። ብሰራ ከደሞዜ ውጭ ብሰራ ለሰዎች ብዬ ብራብ ለሰዎች ብዬ ብጠማ ለሰዎች ብዬ ብታረዝ ምን ያደርጉኝ ነበር? ምን ያህል ያመሰግኑኝ ነበር ይያልኩ አስባለሁ። የኔ መልስ ሁልጊዜም በእንደዚህ አይነቱ ጊዜ ለሰራሁት ሁሉ ተከፍሎኝ ነው።
እና አሁን እዚህ ደርሻለሁ። እዚህ ደርሼ በዚች ባጭር ጊዜ ውስጥ በሰራኋቸው ስራዎች ለመወደስ ለመሞገስ መብቃቴ እግዚአብሔር ምስጋና ይድረሰው። እኔ እማዝነው ሌሎች ብዙ ሰዎች ሲቪሊያንም ወታደሮችም በስንት ስቃይ ውስጥ ያለፉ ለዚች ሀገር ስንት ፍዳ ያዩ ለዚች ሀገር ዛሬም መከራቸውን ይበላሉ፣ ዛሬም ፍዳቸውን ይበላሉ፣ ዛሬም ዞር ብሎ የሚያያቸው የለም፣ ዛሬም የሚላስ የሚቀመሳተው ይኖራሉ። ለነሱ አዝናለሁ፣ በጣም አዝናለሁ። ብዙ ሰዎች አሉ። እባካችሁን እዚህ የተሰባሰባችሁ ሰዎች ለኔ የሰጣችሁኝን ክብር ለኔ የሰጣችሁኝን ምስጋና ቀንሱና ለነዚህ ሰዎችም እንዲደርስ አድርጉ። አሳዝነኛል። አንድ ለሀገሩ ጦር አውድማ ላይ ወድቆ የቀረሰው ልጆቹ ደግሞ ሲቸገሩ ሳይ በጣም ያሳዝነኛል። እና ለእኔ ባደረጋችሁት በጣም ከልቤ እያመሰገንኳችሁ ሌሎች ብዙ ልታመሰግኗቸው የሚገቡ ሰዎች አሉ። እባካችሁን አትርሷቸው ላሉ እግዚአብሔር ይርዳችሁ። ልመርቅሽ ቆሜ ልመርቅሽ ተቀበኝ እማ ተቀበኝ እማ ሕይወትን መርቀሽ ሕይወትን መርቀሽ ሰጠሽኝ ለኔማ ሰጠሽኝ እኔማ ይቀረኝ የምለው የሚቆጨኝ ባለም ይቀረኝ የምለው የሚቆጨኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም ኢትዮጵያ ድሜ ላንቺ ያላየሁት የለም አንገትሽ ራስሽን ችሎ ልየውና አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና ማግስቱን ይውሰደኝ አስር ሞት ይምጣና ማማ ካረግሽል እመላይ እማማ
እናታችን ዛሬ መኖር ይለኔ